ሰላምና ፍቅር የመኝላችሁ አገሬ ልጆች እንኳን በሰላም ወደ ቻናሌ መጣችሁ በዛሬው ፕሮግራማችን ኩላሊትን የሚጎዱ ባስሲልም ከጥቅም ውጪ የሚያደርጉ 9 መጥፎ ልማዶችን እናያለን እርግጥ አብዛኞቹ በጣም ቀላል ቢመስሉም ትኩረት ባለመስጠትና በቸልተኝነት የተነሳ ብቻ በየቀኑ የምንደጋግማቸው ናቸው አሁን አሁን በከተማችን ለኩላሊት ህክምና እርዳታ በየአስፓልቱ ላይ ገንዘብ ሲሰበሰብ የምናይ ቢሆንም ጥቂት ብሮችን ከመስጠትና ከንፈር ከመምጠጥ ባለፈ የራሳችንንም ሆነ የምንወዳቸውን ሰዎች ያኗኗር ሁኔታ ቆም ብለን የምናስተውል ሰዎች በጣም ጥቂት እንደሆነን ይሰማኛል። በአሁኑ ሰዓት በተለያዩ ምክንያቶች ክሮኒክ የምንለው ከባድ የሆነው የኩላሊት በሽታ አይነት ሰዎች ከሚያስቡት በላይ በሀገራችንም እየተንሰራፋ ሲሆን ዓለም ላይም በየአመቱ የሚሊዮኖችን ህይወት እየቀጠፈ የሚገኝ በሽታ ነው። እርግጥ የኩላሊት ህመም ህፃናትን ጨምሮ በትላልቅ ሰዎችም ላይ ተፈጥሯዊ በሆኑ ምክንያቶች ሊከሰት የሚችል ቢሆንም ከጥንቃቄ ጉድለት የሚመጣው ግን ሰፊውን ቁጥር ይዛል። ምልክቶቹን ባለመረዳትም አብዛኛው ሰው በሽታው እንዳለበት የሚያውቀውም የኩላሊት ጤና ወርዶ በ25% ብቃት ብቻ መስራት ሲጀምር ነው። ከዛ ወዲህ የሚኖረው ስቃይ ደግሞ ለታማሚም ሆነ ለቀሪው ቤተሰብ በጣም ከባድ እንደሆነ ሁላችንም እናውቃለን። ለማንኛውም ኩላሊትን ከጥቅም ውጪ የሚያደርጉና ከዛሬ ጀምሮ ልታስተካክሏቸው የሚገቡ 9 መጥፎ ልማዶችን የምትረዱበት ቪዲዮ ነው የሚሆነው እስከመጨረሻው አብራችሁን ቆዩ ወደ ዛሬው ጉዳያችን ከመላፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ ሰብስክራይብ በማድረግና የዶላር ምልክት በመጫን ከወሲብ ከፍቅር ከትዳርና ከጤና ጋር በተያያዙ ጉዳዮች ላይ በፍጹም ግልጽነት የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ ሐሳቦቻችሁን ኮሜንት ላይ ማስፈር እንዲሁም በግል ታገኙኝ የምትፈልጉ በመተመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሐሳብ ማቅረብ ትችላላችሁ መልካም ቆይታ ዶክተር አዲስ አንደኛ በቂ ውሃ አለመጠጣት ይህ ከሁሉም እጅግ በጣም ቀላሉና በሚያሳዝን ሁኔታ ከልጅነት ጀምሮ ተደጋግሞ ቢነገርም ብዙዎች የማይተገብሩት ጉዳይ ነው ኩላሊታችሁ ከደማችሁ ውስጥ ቆሻሻንና ጎጂ ንጥረ ነገሮችን ያስወግዳል። ይሄን ለማድረግ ደግሞ ግዴታ ውሃ ያስፈልጋል። ልክ ነዳጅ ለመኪና እንደሚያስፈልገው ሁሉ ውሃም ለኩላሊት እጅግ በጣም አስፈላጊ ነገር ነው። የመኪና ነዳጅ ከሚያስፈልገው መጠን በታች ሆኖም መኪናው መንቀሳቀሱ የማይቀር ቢሆንም የመኪናው ሞተር ግን እንደሚጎዳና እድሜው እንደሚያጥር ግልጽ ነው። እናንተም በቂ ውሃ ለኩላሊታችሁ የማትሰጡት ከሆነ ኩላሊታችሁ ከደም ውስጥ ቆሻሻን ያጣራ ወደ ሽንት የሚልክበትን አቅም ያጣል እየደከመና እድሜው ያጠረም ይመጣል እዚህ ጋር የብዙ ሰው ጥያቄ ምን ያክል ውሃ ነው በቀን መጠጣት ያለብኝ የሚለው እንደሚሆን ገምታለሁ እርግጥ ይህ መጠን እንዳላችሁበት ቦታ ሙቀት የጤና ሁኔታችሁ እንቅስቃሴያችሁና የክብደት መጠናችሁ ሊወሰን ቢችልም እንደ አቨሬጅ ግን ለወንድ ልጅ 3 ሊትር ገደማና ለሴት ልጅ ደግሞ ከ2 ሊትር በላይ ውሃን መጠጣት ይመከራል ሁለተኛ ሽንትን ለረጅም ጊዜ መያዝ ሽንትን ለረጅም ጊዜ መያዝ በኩላሊት ላይ ከባድ ጫናን ያሳድራል። ለኩላሊት ጠጠር መፈጠር ምክንያት ከሚሆኑት ነገሮችም ውስጥ አንዱ ነው። እርግጥ ሽንትን ለጥቂት ደቂቃዎች ብቻ መያዙ ጉዳት ባይኖረውም ጊዜው በረዘመ ቁጥር ግን የሽንት ፊኛ ጡንቻዎች መላላትና በሂደትም ጨርሶ ሽንትን ለመያዝ ያለመቻል ችግርን ያስከትላል። ባስሲልም ባክቴሪያ ወደ ሰውነት እንዲዛመት በማድረግ የሽንት ቧንቧ ኢንፌክሽን ምክንያት ይሆናል። ከሁሉም የከፋው ችግር ግን በኩላሊት ላይ የሚፈጠረው አላስፈላጊ ጫና በመሆኑ ሽንትን ከመቋጠር መቆጠብ አስፈላጊ ነው። ሶስተኛ ጨው። ጨውን ላለማቆም ተደጋግመው ከሚሰሙት ሰበቦች ውስጥ የተወሰነ ለሰውነታችን ያስፈልጋል የሚለው ሐሳብ ነው። የመከራከሪያ እርግጥ ለጨው ብቻም ሳይሆን ለስኳርና ለአልኮል መጠጥም ሲቀርብ የምንሰማ ቢሆንም ፍጹም የተሳሳተ አስተሳሰብ መሆኑን መረዳት ያስፈልጋል። ለጣሙ ነው እንጂ ከዛሬም ጀምሮ በቤታችሁ ውስጥ አንዲት ማንኪያም ጨው ባታስቀምጡ በጤናችሁ ላይ የሚደርስ ምንም አይነት ችግር አይኖርም። ለዚህ ደግሞ ምክንያቱ እኛ ባንጨምረውም ከበቂ በላይ ጨው በአብዛኞቹ ምግቦቻችን ውስጥ መኖሩ ነው። ለምሳሌ የምትገዙት ዳቦም ሆነ ተፈጥሯዊው እንቁላል በውስጣቸው የጨው ይዘት መኖሩን ማወቅ አለባችሁ። የታሸጉ ምግቦችን ስትገዙም ከጀርባቸው ያለውን የሶዲየም መጠን ማየት ተገቢ ይሆናል። ከፍተኛ የጨው መጠን የሰውነት የፖታሲየምና የሶዲየም ባላንስን ስለሚያዛባ ኩላሊት ስራውን ለማከናወን እንዲቸገር ያደርገዋል። ስለዚህ ከምንም በላይ ለኩላሊታችሁ ጤና ስትሉ ከቻላችሁ ለማቆም ካልሆነም መጠኑን ለመቀነስ ሞክሩ። አራተኛ በቂ እንቅልፍ አለማግኘት።
በእንቅልፍ አለማግኘት የኩላሊት ጤናን በፍጥነት ከሚያሽቆለቁሉት ዋነኛ ምክንያቶች ውስጥ አንዱ ነው። በእንቅልፍ ሰዓት ሰውነት ራሱን የመገንባት የማጽዳትና የመጠገን ስራውን ያከናውናል። በእነዚህ ሁሉ ተግባራት መካከል ደግሞ የአንበሳውን ድርሻ የሚወስደው ኩላሊት ነው። በ24 ሰዓት ውስጥ በቂ የጽዳትና የጥገና ጊዜን ካላገኘ ኩላሊት እየደከመና እድሜው እያጠረ ይመጣል። እርግጥ ለብዙ ሰዎች አሁን ባለው የሩጫ ዘመን 7 ወይንም 8 ሰዓታትን መተኛት ከባድ ቢሆንም ለኩላሊትና አጠቃላይ የሰውነት ጤና ግን እጅግ በጣም አስፈላጊ መሆኑን መረዳት አለባችሁ። አምስተኛ፣ የህመም ማስታገሻዎች። ወጋኝ፣ ከረከረኝ፣ ቆረጠኝ፣ ራሴን አመመኝ ይያሉ በሰበብ አስባቡ የህመም ማስታገሻዎችን በተደጋጋሚ መውሰድ ሌላው ኩላሊትን ከጥቅም ውጪ የሚያደርገው መጥፎ ልማድ ነው። እነዚህን መድኃኒቶች በዛ አድርጎ በአንድ ጊዜ መውሰድም ሆነ በትንንሹ ለረጅም ጊዜያት መጠቀም ኩላሊትን ይጎዳል። በተለይም ራስ ምታት በተደጋጋሚ የሚያጋጥማችሁ ሰዎች የችግሩን ምክንያት መረዳትና ለእናንተ የሚስማማ ተፈጥሯዊ መፍትሄዎችን መፈለግ ይኖርባችኋል። ለምሳሌ ዝንጅብልና ጥቁር አዝሙድን መጠቀም ወይንም ማሳጅ፣ የእግር ጉዞ ማድረግና ሻወር መውሰድ ለራስ ምታት መፍትሄ ሊሆኑ ይችላሉ። በተለይም በአሁኑ ወቅት እንደ አድቪልና ፓናዶል ያሉ የህመም ማስታገሻዎችን ለብዙ ጊዜያት መጠቀም ለክሮኒክ የኩላሊት ህመም ከሚያጋልጡት ምክንያቶች ውስጥ ተጠቃሾቹ ናቸው። ስድስተኛ፣ ከመጠን በላይ ፕሮቲን መመገብ። ፕሮቲን ሰውነትን ለመገንባትም ሆነ የሰውነት ክብደትን ለመቀነስ እጅግ በጣም ጠቃሚ ከሆኑት ንጥረ ነገሮች ውስጥ አንዱ ነው። ነገር ግን ልክ እንደ አብዛኞቹ ጥሩ ነገሮች ሁሉ ከመጠን በላይ ሲበዛ ጉዳት ያመጣል። ከእንስሳት ተዋጽኦች የሚገኘው የፕሮቲን መጠን አለቅጥ ሲበዛ በኩላሊት ላይ ከፍተኛ ተጽዕኖን ያሳድራል። ከእንስሳት የሚገኙ ፕሮቲኖችን ስትወስዱ ኩላሊታችሁ ከሁለት እስከ 3 ሰዓታት በከፍተኛ የማጣራት ሥራ ወይንም ሃይፐርፊልትሬሽን ውስጥ እንዲቆይ ይገደዳል። ይኸው የፕሮቲን አይነት ያለማቋረጥ የሚመጣ ከሆነም ኩላሊት ያለረፍት በዚህ ከባድ የማጣራት ሥራ ውስጥ ተጠምዶ ስለሚቆይ በቶሎ እንዲዝልና የአገልግሎት ዘመኑም እንዲያጠር ያደርገዋል። ሰውነታችሁን እየገነባችሁም ሆነ ክብደት ለመቀነስ በማሰብ በብዛት ፕሮቲን የምትጠቀሙ ሰዎች የእንቁላልና ስጋ አይነት የፕሮቲን ይዘት ያላቸውን የእንስሳት ተዋጽኦችን ጠዋት ላይ በመውሰድ በተቀሪው ጊዜ ፕሮቲኑን ከአትክልትና ጥራጥሬዎች ለማግኘት ብትሞክሩ ኩላሊታችሁ ላይ የሚኖረውን ጫና ለማቅለል ትችላላችሁ። ሰባተኛ፣ አልኮል መጠጣት። አልኮል ከጉዳት ውጪ ምንም አይነት ጠቀሜታ የሌለው መጠጥ ነው። አንዳንድ ሰዎች ሰውነት የተወሰነ አልኮል ያስፈልጋል የሚል መሰረት የሌለው ሐሳብ ቢያነሱም እውነታው ግን ከዛ ፈጽሞ የራቀ ነው። አልኮል የደም ግፊትን በመጨመር በኩላሊት ላይ ከባድ የሥራ ጫናን ይፈጥራል። በሰውነት ውስጥ ያለውን የውሃ ባላንስ በማዛባትም ኩላሊት በተገቢው መልኩ ሥራውን ማከናወን እንዳይችል ያደርገዋል። ስምንተኛ፣ ማጨስ። ስለ ሲጋራ ማጨስ ከዚህ በፊት በጣም ብዙ ተብሏል። የደም ግፊትን ከፍ በማድረግ በኩላሊት ላይ ጫና ከማሳደሩን ባለፈ የደም ቱቦዎች እንዲጠቡ ስለሚያደርግም ለኩላሊት የሚደርሰውን ደም በመቀነስ የኩላሊት እድሜን በፍጥነት እንዲያጥር ያደርጋል። ዘጠነኛ፣ ውፍረት። ውፍረትን እንደ መጥፎ ልማድ ማየት ግር የሚያስብል ቢሆንም ውፍረት በአብዛኛው የሚከሰተው ለወራት ወይንም ለዓመታት በተደጋገሙ መጥፎ ልማዶች በመሆኑ በዚህ ሊስት ውስጥ ሊካተት ግድ ይሆናል። ከዚህ በፊት ባየነው ካልኩሌሽን መሰረት የአንድ ሰው ቦዲ ማስ ኢንዴክስ ከ25 በላይ ከሆነ ወፍራም ወይንም ኦቨርዌት ነው የምንል ሲሆን ከ30 በላይ ከሆነ ደግሞ ኦቢስ ወይንም በጣም ወፍራም ነው ማለት እንችላለን። እንግዲህ ውፍረት በሚያመጣው የተለያዩ የተወሳሰቡ ጉዳዮች የተነሳ ለልብና ለደም ግፊት ችግሮች የመጋለጥ እድልን የሚያሰፋው ሲሆን እነዚህ የጤና ችግሮች ደግሞ በኩላሊት ላይ ቀጥተኛ አሉታዊ ተጽዕኖን ያሳድራሉ። በተለይም በስብ ክምችት የተነሳ በደም ቧንቧዎች ላይ የሚፈጠረው ጫና ኩላሊት በቂ ደም እንዳያገኝ ያደርጋል። እንዲሁም ሰውነት ሲገዝፍና መጠኑ ከተለመደው በላይ ሲሆን ኩላሊትም የዕለት ተዕለት ሥራው ከመጠን በላይ እንደሚበዛ መረዳት ያስፈልጋል። ይህም የሥራ ጫና መብዛት ኩላሊት ያለ ጊዜው የሚደክምበትንና ከጥቅም ውጪ የሚሆንበትን ዕድል ያሰፋዋል። ስለዚህ የሰውነት ክብደታችሁ ወፍራም በሚባለው ደረጃ ከደረሰ በቀን ለ30 ደቂቃና በሳምንት ለ5 ቀን ስፖርታዊ እንቅስቃሴዎችን በመስራት እንዲሁም አመጋገብን በማስተካከል ክብደታችሁን መቀነስ ይኖርባችኋል።
እንግዲህ ከነዚህ ጥንቃቄዎችን በተጨማሪ የደም ብዛትና የስኳር በሽታዎች ታማሚ ከሆናችሁ ተገቢውን ክትትልና ቁጥጥር በማድረግ በተዘዋዋሪ የኩላሊታችሁንም ጤና እየጠበቃችሁ መሆኑን ልትረዱ ይገባል። በስተመጨረሻም ከዚህ በፊት በተደጋጋሚ እንደምላችሁ ስኳርና ጣፋጭ መጠጦችን በመቀነስ ከቻላችሁም በማቆም ፊታችሁን ወደ ውሃ ብታዞሩ ኩላሊታችሁ ያመሰግናችኋል። ለዛሬ በዚህ ብቃን። ላይክ እና ሰብስክራይብ ማድረግ እንዳትረሱ። ጥያቄ ሐሳብ አስተያየቶቻችሁን በኮሜንት ላይ ማስፈር ወይንም በፌስቡክ አድራሻዬ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ ጤና ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባችኋለን። ራሳችሁን ጠብቁ። ቻው።